ሰላም ጠና ይስጥልኝ ውድ የተከበራችሁ የኒ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ልጄ ከስፖርት በኋላ የሚጠጣው ሼክ አለ ለምን አታሳያችሁም ይጠቅማችኋል ብሎ ስለጠየቀኝ ይዤላችሁ ቀርቤያለሁ። አዲስ ሆናችሁ ካላችሁ Subscribe በማድረግ ደውሏን በመጫን ቤተሰብ ይሁኑ። የነበራችሁ እንኳን ደህና መጣችሁ። ለምታበረታቱኝ ላይክ፣ ሼር፣ ኮሜንት ለምታደርጉልኝ እጅግ አድርጌ አመሰግናለሁ። አሁን ወደ ስራችን እንሄዳለን። እንግዲህ የሚሰራው ልጄ ነው። እንዴት አድርጎ እንደሚሰራ አብረን እናያለን። ተከታተሉ። አሁን መጀመሪያ የሚጨምረው አንድ ኩባያ ቀዝቃዛ ወተት ታይሮም የሚጨምረው ወይ ፓውደር ነው ወይ ብቻው እንዳያችሁ አንድ ስኩፕ እሱን ይጨምርበታል። ከዛ በመቀጠል አንድ ባናና እሱንም ይጨምርበታል። ታይሮም የሚጨምረው አንድ ኩባያ ኦትሚል እሱንም ይጨምርበታል። ከዛ አንድ ማንኪያ ፒናት በተር ለውዝ ማለት ነው እሷን ደግሞ አንድ ማንኪያው ጨምርበታል። በረዶም እንዳስፈልጋችሁ ይሁን ማርም እንዳስፈልጋችሁ ምንድነው የሚያደርገው ሁሉንም ከጨመረ በኋላ አንድ ላይ በደንብ አርጎ ይፈጫዋል ማለት ነው። ከተሰርቶ አልቋል። ይሄንን ይመስላል። እንግዲህ እንደበየቤታችሁ ናችሁ እንደዚህ ስፖርት ከሰራችሁ በኋላ ይሄንን ብትጠጡ ይመረጣል። ራሱ የቻለ ምግብ ነው ማለት ነው። አይ ሆፕ እንደምትወዱት እርግጠኛ ነኝ። ከወደዳችሁ ላይክ አርጉለት፣ ሼር አርጉለት እና ቀጣይ ቪዲዮ እስከምንገናኝ ድረስ ቻው።